ሰላም እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የሶፍት መያዣ ነው። በጣም ያምራል። ሶፍት እናስቀምጥበታለን። ቆይና የዋለን አሰራሩን በጣም ቀላል በቤታችን ውስጥ የምንሰራው አንደኛ ለቤታችን ውስጥ የምንጠቀምበት ጠረጴዛችን ላይ አድርገን፣ ሁለተኛ ደግሞ ካፌ ላይ ለካፌዎች ለትልልቅ ሆቴሎች ራሱ የሚሆን በጣም የሚያምር ስታንዳርዱን የጠበቀ የሶፍት መያዣ ነው የምንሰራው። ሌላው ደግሞ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ ሰብስክራይብ ያደረጋችሁ ብታዩ ደስ ይለኛል። የምታዩ ሁሉ ሰብስክራይብ ብታደርጉ ደስ ይለኛል። በተለያየ ከለር ነው የማሳያችሁ። እናንተ ደግሞ በመትወዱት ከለር ተሰራላችሁ። አሁን ወደ ስራው እንግባ። እሺ እንደምታዩት ይሄው በሶስት አይነት ከለር ነው እዚህ አጋጣሚ ያቀረብኩት፣ ግን እኔ ዛሬ ልሳያችሁ የፈለኩት በጥቁርና በነጭ ነው። መጀመሪያ ላይ ጥቁሩን አደርገዋለሁ፣ ከዛ መሃል ላይ ነጩን አርጌ ነው እንደዛ ነው የወደድኩት። እናንተ ደግሞ በፈለጋችሁት በአራት በአምስት አይነት ከለር መስራት ይቻላል። ለዛሬ ግን የፈለኩት እኔ በጥቁርና በነጭ ነው። ይሄው ጥቁሯን ጀምሬያታለሁ እንደምታዩት። ያው አጀማመሩን ከዚህ በፊትም ስላሳያችሁ ብዬ ነው። በጣም ቀላል በቤታችን ውስጥ የምንሰራው በጣም ቆንጆ ነው። እንደነገርኳችሁ ለትልልቅ ሆቴልም ይሆናል፣ ለካፌም ይሆናል፣ ለቤታችንም ይሆናል፣ ለቢሮም ይሆናል። ቆንጆ የሶፍት ማስቀመጫ ነው።
እንደምታዩት እንደዚህ እንደምታምር በጣም ቆንጆ ሆና ተሰርታለች። እዩዋት፣ ብዙ ሶፍት መያዝ ትችላለች። በጣም ቆንጆ ናት። እዩዋት፣ በደንብ ታምራለች። ለማንሳትም ለማስቀመጥም በጣም ምቹ ነች። ምቾት አላት። ብዙ ሶፍት መያዝ ይቻላል። እኔ ግን ይሄው በዚህ በትንሹ ላሳያችሁ ብዬ ነው። አያችኋት? በጣም ነው የምታምረው። በጣም ቆንጆ ዘመናዊና አዲስ የሆነች ስራ ነች። እዩዋት፣ በጣም ታምራለች። በደንብ ነው የምታምረው። አሁን እቺ በቃ ትልቅ ሆቴል ላይም ካፌ ላይ እንዳልኳችሁ ቤት ላይም ብናስቀምጣት ውበት የምትጨምር ነች። በጣም ቆንጆ ሆና አልቃለች። በጣም የምታምረው። በሌላ ስራ ሌላ ጊዜ እንገናኛለን። አመሰግናለሁ። ቴንኪው